ጤናስተን ተመልካቾቻችን ሰበር ዜና አለን። ኢትዮ ኖርዌይ የስፖርት ቡድን በኢትዮ ዩሮፕ የስፖርት ቡድን ከመታወቁት ጠንካራ ቡድኖች አንዱና ዋናው ነው። ላለፉት ተከታታይ 23 አመታት ለዋንጫ በመድረስ ባጋጣሚ ሆኖ ግን በለስ ሳይቀነው ቀርቶ ዋንጫ ሳይመጣ ቀርቷል። በዚህ አመት ግን ተሳክቶለት ዋንጫውን የግሉ አድርጎታል። ሙሉን ፕሮግራም ኢቲኤንኮ በቅርብ ቀን ይለቀዋል። ላሁኑ ግን የዋንጫው ስነ ስርዓት የዋንጫ ሽልማት ስነ ስርዓት ምን እንደሚመስል ተከታተሉ። መልካም ምሽት፣ መልካም ቆይታ። በተያያዘ ዜና የኢትዮ ኖርዌይ የስፖርት ቡድን በ14ኛው የኢትዮ ዩሮፕ የስፖርት ፌስቲቫል ዋንጫውን ይወሰደው የአንደኛ ዲቪዥን ዋንጫ ሲሆን የሁለተኛ ዲቪዥን ዋንጫ ይወሰደው ኢትዮ ስዊድን ነው። በዚህ አመት በ2016 ማለት ነው ሁለቱም ዋንጫዎች ስካንዲኔቪያን አገር ገብቷል። በድጋሚ እንኳን ደስ አለን፣ መልካም ቆይታ። የሁለቱም ጨዋታዎች ፕሮግራም ኢቲኤንኮ በቅርብ ቀን ያሳያል። መልካም ቆይታ። በመከተል በዘንድሮ ውድድር ከፍፋ ጎላሽ እናፊነት በጥሩ ጨዋታነት ጨዋታ ቁጥር ማግኘላቸው ሁለን ተፈካካሪ ሻምፒዮን ኢትዮ ኖርዌይ ਕਿਤੇ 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 ਕਿਤ
ያገኛችሁ ማይኮ ማይኮ የሚባል ደች ብቻ የሚያወራ ጻን ካገኛችሁ እናቱ እያነባች ነው ይዛችሁ እናቱ ነው አበሻ ዮርዲስ የምትባል ጻንም ካገኛችሁ አንተን በድጋሚ congratulations enjoy your night የማታውን ቀጠሮ አብረን ከጃኪ ጎሲና አብዱቂያ tonight is going to be a good night see ya እንግዲህ ያው እንደምታውቁት የ2016 በሰላም በጤና በሰላም አልፎልናል እንግዲህ አመት አመት ያደርሰን የሚቀጥለው አመት አዘጋጅ እኔው ነኝ እና ዝግጅቱን የሚቀጥለው አዘጋጅ እስከ ሴፕተምበር ላይ እናሳውቃለን እና የዛ ሰው ይሆናል እናመሰግናለን